የነበርኩት በእስልምና ውስጥ ነው። ከሙስሊም ነኝ። እኔናው ሳውን ሙስሊም ነኝ። ማነው ስም አንተ? እኔ ኢሳ አብዱል ቃድር። ማነው ስምሽ? አጅ ብርሃን። ኢየሱስ የሚባለው ስም ለመጠራት በጣም ከባድ በሆነ ማህበረሰብ ውስጥ ነው ወልጄ ያደኩት። የክብር ቃ ያደርግሻለሁ አለ። ሰላት ለመስገድ ነው የተነሳሁት። ምን እንደማወራ አላቅም። ኢየሱስ ጌታ ነው ነበር የሚለው። ከሶስት ወር በፊት ደወለልኝና ኤርሚያስ፣ አንዲት ትመጣለች፣ ማን እንደሆነች አልነግርህም፣ የጌታ መንፈስ ራሱ ከጉባኤ አውጣት፣ አንተ ከጉባኤ አንስተህ ከተናገርካት እግዚአብሔር ከአንተ ጋር እንዳለ በዚህ ያውቃለሁ አለኝ። ከሶስት ወር በፊት ምስክርነት እየተመሰከረ የትንቢት መንፈስ መጣብኝ። በመንፈስ በዛ ህልውና ውስጥ ሆኜ እያመለኩ ነበር። በጣም ብዙ እንባ እየፈሰሰ ነበር። ጉባኤ ሁሉ በህልውናው ተሞልቶ ነበር። ሌላ አገልግሎት ላይ ሳይገባ የመጀመሪያው እኔ ያ የምትጀመረው ሰላም ወደ ጄፒኤስ ቲቪ ተመልካቾቻችን፣ ዛሬ እንግዲህ ለየት ባለ መልኩ ወደ እናንተ መጥተናል። አንድ እንግዳ ወደ ስቱዲዮ ጋብዘናል። ከሷ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንኳን ደህና መጣሽ። እንኳን ደህና ቆየሽ። እስቲ ለተመልካቾቻችን ስምሽን አስተዋውቂልን። ሪሃና ሱፍ እባላለሁ። እሺ ሪሃና፣ ዛሬ እንግዲህ ያው ትንሽ ቆይታ እናደርጋለን፣ አንዳንድ ነገሮችን እናወራለን አብረን። እስቲ በመጀመሪያ ጌታን እንዴት አገኘሽ? ጌታንስ እንድታገኝ መንገድ ያሳየሽ ሰው ወይ ደግሞ የመሰከረልሽ ሰው፣ በፊትስ በየትኛው እምነት ውስጥ ነበርሽ? እስቲ ለተመልካቾቻችን ግለጭላቸው። ሳልመርጠው የመረጠኝ፣ ሳልወደው የወደደኝ፣ ሳልፈልገው የፈለገኝ ጌታ ስሙ ይባረክ። የነበርኩት በእስልምና ውስጥ ነው። ወንጌል ደግሞ ለኔ ማንም አልሰበከልኝም። እግዚአብሔር ራሱ የሚፈልገውን ሄደው ወንጌል ይሰብክለ በእግሩ ተራምዶ ማንም እንኳን አይደለም። ወንጌል ኢየሱስ የሚባለው ስም ለመጠራት በጣም ከባድ በሆነው ማህበረሰብ ውስጥ ነው ተወልጄ ያደግኩት። ግን እግዚአብሔር ስለመረጠኝ ቦታ ሁኔታ ስለማይገድበው እዛ ውስጥ እኔን አግኝቶ አወጣኝ። በጨለማ ህይወት ውስጥ ወደ ብርሃን አመጣኝ። ፈለገኝ፣ ወደደኝ ሳላውቀው። ጌታን ያገኘሁት እግዚአብሔር ራሱ ተገልጦልኝ እንደነገርኩች ልቤን አላቅም ምን አይነት ጨረር እንደመታኝ። ያንን ጨረር አሁን አምጪ ብቴ፣ ያንን ብርሃን አምጪ ብቴ አላቅም። ለእኔ ራሱ አይገባኝም። ልቤን ነካው። ከዛን ወዲህ ልቤ በፍቅሩ ተሸነፈ። ይሄ እስካሁን ድረስ በህልውናውና በፍቅሩ አለ። እስቲ የነበርሽበት ማለት የዛ ሰዓት ላይ እንዴት ነበር ጌታ የተገለጠልሽ? እንዴት ነበረ በእስልምና ውስጥ እንደነበርሽ ይነግረሽናል። እና ሙሉ ቤተሰብ በእስልምና እምነት ተከታዮች ነበሩ? እንዴት ነው ማለት ያው አንዳንዴ ሌላ እምነት ውስጥ ሆነሽ ወደ ሌላኛው እምነት ሙቭ ለማድረግ ትንሽ ይከብዳል። በብርሃን ካልሆነ ነገርና ይከብዳል። ግን እግዚአብሔር ከፈለገሽ ራሱ ይገለጣል። እኔ ሰላት ለመስገድ ነው የተነሳሁት። ግን እኔ ሰላት ለመስገድ በሚመሳሳት ምን እንደማወራ አላቅም። ኢየሱስ ጌታ ነው ነበር የሚለው። ኢየሱስ ጌታ ነው ማለት ከዛ በፊት ሰምቼ አላቅም። ኢየሱስ ጌታ ነው እያልኩ አጎቶቼ ግን ያው ክርስቲያን ስለነበሩ የእናቴ ወገኖች ከትንሽ ከወጀብና ማዕበል በኋላ ወደ እነሱ ሄድኩኝ በሆነ አጋጣሚ። እዛ ግን ሄጄ እግዚአብሔር ሊያስተምረኝ የወደደውን በባሪያዎቹ አልፎ እዛው በነበረበት ገጠር ነው፣ ብዙ ሰውም የለበትም፣ 10 ሰው 5 ሰው የሚካፈልበት ነው። እዛ ሄድኩኝ። እዛ ቦታ ሄጄ ከእነሱ ጋር ቁጭ እላለሁ። እግዚአብሔር ግን ባሪያዎቹን ልኮ ጌታን እንዲቀበል ኢየሱስ ክርስቶስ ለእኔ እንደሞተልኝ ከሰማያት ሰማያት ለእኔ ብሎ የባሪያን መልክ ይዞ እንደመጣ እኔን እንደሚፈልገኝ እንደሚወደኝ አባት እንደሚሆነኝ ነገረኝ። ወጀብና ማዕበል እንዳለ ሆኖ እኔም ተሸነፍኩኝ። ያላወቅኩበትን ዘመን እስከሚቆጨኝ እኔ ወደድኩት። ብዙ ወጣውሮቹ ነበሩ፣ ብዙ ፈተናዎች ነበሩ። ያንን ሁሉ ፈተና እንዲያልፍ ግን አቅም እየሆነኝ ጉልበት እየሆነኝ እንዳልወድቅ እየደገፈኝ እንደ ጓደኛም እንደ እናትም እንደ አባትም እያጽናናኝ ይወስ ያለው። ጌታን መቀበልሽን ሲሰሙ ቤተሰብ ምን አለው? በእነሱ በኩል የነበረው ነገር ጌታንስ እንድትቀበይ ጌታን ያስቀበለሽ ሰው ማን ነው?
ጌታን ያስቀበሉን ሰዎች እዛ ናቸው እንዳልኩሽ፣ ወደ አጎቶቼ ሴት ትንሽ የገጠር እንትን ነው። እዛ ይሰበሰባሉ። አስታውሳለሁ፣ ሐሙስ ነው ቀኑ። ይሰበሰባሉ እዛ፣ ከነሱ ጋር አብሬ እካፈላለሁ፣ እዘምራለሁ። ያው በውስጤ ላይ የገባው ብርሃን አለ፣ የሚነደው እሳት አለ። ግን ይሄንን ገልጬ መናገር ግን አልችልም፣ ምን እንደሆነ ስለማላውቅ ምን እንደሆነ አላውቅም። ግን ከነሱ ጋር ያቺ ሐሙስ እስከምደርስ ድረስ ጌታን ከተቀበልኩ በኋላ ትምህርትም ያ ሰውየው ካስተማረኝ በኋላ ጌታን ከተቀበልኩ በኋላ ውስጤ የበለጠ እየፈለገ ያ ሐሙስ እስከሚመጣ የበለጠ እየተራብኩ እነሱም ይዞኝ ይሄዳሉ። እግዚአብሔር እኔን በዛ ጨለማ ስላገኘኝ ደስ ብሏቸው። ያው በቤተሰብ በኩል እስካሁንም ፈቃደኛ አይደሉም፣ ስቲል እስካሁንም እነሱ አይፈልጉም። ምክንያቱም ኦልሬዲ እኮ አንቺ ሞተሻል ነው የሚሉት፣ ሞተሻል፣ በቃ በክተሻል ነው የሚሉት። አሁንም እኔ ወደ ጌታ መምጣቴ እንዲህ መሆኔን የማይቀበሉ አሉ። እኔ እንደዚህ ሆኜ ከእኔን ማውራት አይፈልጉም። እነሱን ተመሳስዬ ካልሆነ በጣም ከባድ ነው የሚሆነው። ስኪል እስካሁን ድረስ የማይፈልጉ አሉ። ከዛ በኋላስ ማለት ጌታን ተቀብለሽ ከዛ በኋላ የነበረው ሁኔታ እንዴት ነበር? ከዛ በኋላ ጌታን ከተቀበልኩ በኋላ እዛ ትንሽ ነው የተቀመጥኩት። ደህንነትም ተማርኩኝ፣ ተጠመኩኝ። እዛው ገጠር ባለችው እንትን የት አካባቢ ነው? ወደ ደቡብ ነው። ተጠመኩኝ። ትምህርትንም ያ ሰውዬው አደራ ስለሰጠው እግዚአብሔር አስተማረኝ። ከዛ በኋላ እኔም ያው የወጀቡም ኃይል እየጨመረ ሲመጣ እግዚአብሔር በዛው አባት ከኢትዮጵያ እንዲወጣ በዛው አባት ያ አባት በቃ ለእኔ እንደ አባቴ ሆኖ እዛ ያሉ ዘመዶችም እንዳለ ሆኖ ግን እሳቸው ለእኔ እንደ አባቴ የሚያስፈልገኝን ነገር ሁሉ ይህንን አሁን ቤተሰቦች አያውቁትም፣ አሁን ገና ሊሰሙት ይችላሉ። እየተጠመኩት እዛ ደግሞ ውሃ ምናምን ስለሌለ ወንዝ ላይ ነው ሄደን ኦልሬዲ ደህንነት እንትን ከጨረስኩ በኋላ ተጠመቅን። በዛን ቀን ነው የበለጠ መንፈስ ቅዱስ የተጠመቅኩበት ቦታ አያምርም፣ ግን የእግዚአብሔር ሕልውና ነበረው። ከዛ እሳቸው ወደ አዲስ አበባ እንዲመጣ አረጉ። ያው አዲስ አበባም ከመጣው በኋላ ብዙ ፈተናዎች ነበሩ በህይወቴ ላይ ብዙ ብዙ። ግን ከሀገር መውጣት ነበረብኝ። እግዚአብሔር የምትናገረው ከሀገር እንዲወጣ ስለሆነ ከኢትዮጵያ ውጭ ወጣ። ከኢትዮጵያ ውጭ ሲሄድ እንደ አጋጣሚ ሆኖ የደረሰኝ ቤት በጣም ጥሩ ነበረ። በጣም እዚህ ጋር የሌለውን ፍቅር ከእህት ከወንድም ከእናት የማታገኘውን ፍቅር ነበረ እዛ አዛብ ሆነ በማላቅ ሀገር ላይ ፍቅር የሰጠችኝ። የት ሀገር ነበረ የሄድሽው? ዩኤኢ። ቀን ቀን ስራ ላይ ውላለሁ፣ እየሰራሁም ጸልያለሁ። የሚንበረከክበት ጊዜው አይመችም፣ ግን እየሰራሁም ጸልያለሁ። ሲሄድም ሲመጣ ብቻዬን እየጸለይኩ ብቻዬን ከጌታ ጋር እያወራሁ 4 ዓመት ሆነ። ልክ 4 ዓመት ከሆነኝ በኋላ ግን ፈተናው እያየለ መጣ። በፊት ቤቴ ነው ብያለሁ፣ ልክ እንደ እናቴ ናት ብያለሁ። በቃ ልቤን ጥያለሁ። እዛ ቤት ውስጥ ምንም ነገር እንደማለው ልቤን ጥያለሁ። ልጆቹም ይወዱኛል፣ እኔም ከልጆቹ ጋር ጥሩ ግንኙነት አለን። ማለት እዛ እያለሽ እዛ አስርሽ ቤት ውስጥ እያለሽ የነበረው ሁኔታ እንዴት ነበር? ጌታስ ምን ነበር ሲናገርሽ የነበረው? በእሷ በኩልስ የነበረው ነገር እንዴት ነበር? አዎ እዛ በጣም የሚደንቅ ነው። እዛው በነበርኩ ሰዓት ግን ወዲያው እኔ ደግሞ እግዚአብሔር በህልምና በራእይ ይናገረኛል። ለሷ የሆነውን ነገር አሁን የሆነ ህልም አይቼ የሆነ ራእይ አይቼ መያዝ አልችልም፣ ለሷ ነግራታለሁ። ያ ነገር ደግሞ ይፈጸማል። አንዳንድ ተጽዕኖ መጣብኝ የሚለውም እያየሁትን ነገር ሁሉ ለሷ ስለሚያሳውቃት ነው። ዩኤኢ ላይ እንትናቸው እንደሞተ ነግሬያት በሶስትና በአራት ቀኑ ኢቭን እንኳን ለወንድሜ ኤርሚያስ ራሱ ነግሬዋለሁ። ይሄ ሲፈጸም በቃ እሷ በእንትን አለች። ልክ እኔ እንደ ጠንቋይ ያሰበችኝ ታውቂያለሽ፣ እንደ ጠንቋይ የሆነ እነሱን አያውቁትም። ምክንያቱም እነሱ ኢሳ የሚሉትና ኢየሱስ አንድ ስለሆነ እኔ ደግሞ ኢየሱስን ለመግለጽ ስለሆነ ከእሷ ጋር ማውረው አንግባበም፣ አታውቀውም ይሄንን መንፈስ። በቃ እሷ ሁል ጊዜ እነዚህ ነበር የምታስበው። ግን አንድ ቀን እግዚአብሔር ለራሷ ተገለጠላት። ለራሷ በጣም ማረሰው እግዚአብሔር እኔን እንዳልጣለኝ እንዳረሳኝ የማውቀው አስታውሳለሁ። አንድ ጊዜ በጠዋት ነው የተነሳችው። ኢቭን ሌላ ጊዜ እኔ ነኝ ቀድሜ የሚነሳው እኔ ስለሆንኩኝ የማገለግላት። ተነስታ መጣች ወዳው ወደ እኔ ፊቷን ሳትታጠብ
ምን ሆነሽ ነው ስላት፣ አንድ ሰውዬ አለችኝ በእጁ መዳፍ ላይ ያንቺን ፎቶ ይዟል። ከዛስ? በደንብ ያዣት አለኝ። የመጀመሪያው ማለት ነው በደንብ ያዣት፣ አንቺ ጋር ያለችበትን ዘመን በደንብ ያዣት አለኝ። እና ደግሞ ያስፈራል ሰውዬው፣ ፊቱ ብርሃን ነው ማየት አልቻልኩም፣ እና ተንበርክኬ ነበር የሰማሁት አለችኝ። እንግዲህ እሱ አማኝ አይደለችም፣ አዛብ ናት። ኢየሱስን የማታምን ማለት ነው። ይሄ ነገር ሆነ። እሷም በዚህ ነገር የበለጠ እኔን እየፈራችኝ መጣች። ያው እሷም እንደዚህ አይነት ህልም አይታ ስለማታ የመጀመሪያ ጊዜ ነው አለች። ከዛ እኔን እየፈራችኝ መጣች። መጎሱም አለ፣ ህልም ያለው ራእይ ያለው እናገራታለሁ፣ አልይዝም። መናገር ያለብኝንና መናገር የሌለብኝን አላውቅም። ምክንያቱም ያየሁትን ሁሉ ነው የሚነግራት። አንድ ክላስ አለ፣ ሌላ ጊዜ እያጸዳው ማቀው ክላስ እና አስገባችኝ። እዛ አስገብታ ቁጭ ብያለሁ እንደዚህ ብዬ ጥጉ ላይ፣ አንቺ ሳህር ሰርተሽበታል፣ ጠንቋይ ነሽ። ስለዚህ ልጆቼንም አትነኪም፣ ተነስተሽም ምግብ መሰሪ ምንም ነገር አሰርም፣ እዚህ ቁጭ ትያለሽ። ከዛ የሚያስፈልግሽን እኔ ለአንቺ ሰጥሻለሁ አገርሽ እስከሚልክ አለች። አንድ ቀን ሆነ ሁለት ቀን እንደዛው እያለ ቀጠለ እስከ ሰባተኛው ቀን። እሷ ትሪ ላይ ምግብ ታረግና እጄና እጇ እንዳይነካ ትሩ ጫፍ ላይ አርጋ ነው የምትሰጠኝ። ማለትም እጄ እንዳይነካት ማለት ነው። ልጆቹ ጋር አልገናኝ። እኔ ባኞ ቤት ምናምን ለመጠቀም ከፈለግኩኝ ልጆቹን ክላስ አስገብታ ትዘጋና እኔ እጄ ተመልሼ እስከምመጣ። ግን ያኔ ብቻዬን አይደለሁም፣ ያኔ ብቻዬን አይደለሁም። የሆነ ከብዙ ሰው ጋር እንዳለው ነው የሚሰማኝ። እነሱ ብርቁኝም የእግዚአብሔር ህልውና የእግዚአብሔር መገኘት እጥፍ ሴንስ እንዲያደርገው የሚሰማኝ ጊዜ ነበረ። ዛሬ ያየሁት ነገ ይፈጸማል። ከዛ እንዳልኩ ጌታ ሆይ የምታሳየኝን ነገር ሁሉ ለማን እንድናገር ማን ይስማኝ? ካናዳ የሚኖር አንድ ተናገሩነቱን የሚባል ወንድሜ ኤርሚያስ ነው የሚለው አለ። እዛ ነው የሚኖረው። ከዛ በፊት አንታወቅም። እኔ በምንም አይነት ሚዲያ አይቼውም አላቅም፣ ትምህርቱንም ተከታትዬ አላቅም። ከዛ የእሱን ፎቶ ብቻ ነው ያየሁት፣ ፎቶውን ብቻ ነው ያየሁት። የሆነ ሱፍ ለብሶ ፎቶውን ብቻ። ታዲያ ይሄ ሰው ነው አልኩኝ። አይ እንትኔ አሁን ፎቶ አሳይኝ ብትይ ፎቶ የለም፣ ግን ፊቴ ላይ አለ ይሄ ፎቶ። ከዛ ፈለግኩኝ እሱን ፌስቡክ ምናምን ከፍቼ ሁሉንም ነገር እንትን ብዬ ፈለግኩ። በሁሉም ሚዲያ አላገኘሁትም፣ በራሷ በሴትዮዋ ፌስቡክ። ልክ ፌስቡኳን ክፍት ሲያደርግ የእሱ ፎቶ ፊት ለፊት ላይ አለ፣ ፍሬንድም አይደሉም። ከዛ ወዲያው ይሄ ነው ስላት፣ በኔ ፌስቡክ ላይ የእሱን ስም ሰርች አድርጋ በኔ ፌስቡክ ላይ አመጣችልኝ። መጣ፣ ጠየኩት በሜሰንጀር ገብቼ። ወዳው ደግሞ እሱ ምላሽ ሰጠኝ፣ ወዳው መለሰልኝ። እግዚአብሔር ልቡን ያቀንሰው ነው። ምክንያቱም እሱም እግዚአብሔር ባያዘው እኔን ሊያዳምጠኝ አይችልም። እንዲያዳምጠኝ ግን ልቡ ተነስቶ አዳመጠኝ። ከዛ በቃ ልቤ አረፈ። ማለትም የሚሰማውን የማያውን መናገር እንዲችል ለሱ መግለጽ እንዲችል ሲያወራ ሲገልጽ ደግሞ እኔ ይቀለኛል። እሱም እየሰማኝ እኔም እየነገርኩት የማየው ነገር ደግሞ እየሆነ እየተፈጸመ። አንድ ጊዜ እንደዛ አለኝ፣ አሁን አንቺ የእግዚአብሔር ዓላማ እንዳለብሽ ታውቂያለሽ። እኔም አይቻለሁ፣ በብዙ መንገድ ተገልጧል እግዚአብሔር ለሱ፣ በእኔም በኩል በሱም በብዙ መንገድ። ስለዚህ አንቺ አሁን ከዛ ሀገር ኢትዮጵያ ሄደሽ ማንጋ እንደምታገለግ ማንጋ አባልነት እንደምትያዥ እንዴት እንደሆነ አገልግሎት የምትጀምሪው እንዴት እንደሆነ ደግሞ ሄደሽ የምትካፈዩ ከቅዱሳን ጋር የምትገናኘው እግዚአብሔር ምሪት እንዲሰጥሽ ጸልይ አለኝ። እግዚአብሔር ምሪት እንዲሰጥሽ እንዲመራሽ፣ እጆቹ እንዲመራሽ፣ የሚፈልገውን ቦታ እንዲወስድሽ ጸልይ ስል እኔም እሺ ብዬ ጌታ ሆይ በውስጤ ላይ ያስቀመጥከው ነገር አለ፣ ለአንድ ወንድም፣ ለአንድ እህቴ፣ ለአንድ አባት መፍትሄ የሚሆን ግን ይህንን ደግሞ ሄጄ የቱ ጋ ነው ከቅዱሳን ጋር ተሰብስቤ ማመልክ? የቱ ጋ ነው እንደዚህ አይነት ነገሮችስ የሚገለጡት ብዬ ሲጸልይ ፕሮፌትን አገኘሁት። በራእይ ማለት ነው። ፕሮፌት ሄኖክ የመጀመሪያ ጊዜ መቀነት ማለት መቀነት አንድ ሰው አንዴ ነው የሚለብሰው መቀነት።
እሱ ግን እየተጠቀለለ የወርቅ መቀነት ነው እየተጠቀለለ ብዙ ይለብሳል እና ይሄንን ለብሶ ወደ ብዙ ጉባኤ ነው የሚገባው፣ ወደ ብዙ ሰው ባለበት ነው የሚገባው። አየሁና በቃ አሁን በዚህ ጉዳይ ላይ መጸለይ ያለብኝ ብዬ 3 ቀን ምናምን ጾም ጸሎት እየጸለይኩኝ በዚህ ጉዳይ ለጌታ ሆይ ይሄ ፍቺውን ስጠኝ፣ ይሄንን ሰው ለምንድን ነው ያሳየኝ? ከዛ በፊት አልከታተልም ሚዲያውን፣ በሚዲያ ማታገኝ በሚዲያ መላቅም አልከታተልም አላየውም፣ ምክንያቱም እኔ ብዙ የሚዲያ ተጠቃሚ አይደለሁም። እዛ ነገርኩት መልሼ እንደዚህ እኔ ያየሁት ጂፒኤስ ነው መጀመሪያ እንትኑ ላይ ማለት ነው። ጂፒኤስ ተናገሩነቱን የሚልም በእጄ ለብሻለሁ። ኢፌ አስቀመጥኩ፣ ለሱም ነገርኩኝ ከጾም ጸሎት በኋላ ለጓደኞቼ ሁሉ ነገርኳቸው። ለሱ ብቻ አይደለም ጓደኞቼ ሁሉ ነገርኳቸው። እኔ የሚሄደው እዛ ነው፣ የማገለግለው እዛ ነው እና እንደዚህ አየው ሲል እነሱም እንትን ብሎ እናንተም ሰብስክራይብ አድርጉና እዩት። እኔ ያየሁትን እኔም ሰብስክራይብ አደረኩኝ። ከዛ በኋላ መምጣት ጀመረ። ለወንድሜ ኤርሚያስም ሲነግረው ወዳጁ እንደሆነ እንደሚያውቀውና እዛ ራሱ ሄዶ እንዳገለገለ በጣም በጥሩ መንፈስ እንዳገለገለው እንደሚደዋወሉ ነገረኝ። ደስ አለው። ፕሮፌትን ራሱ ነው የተገለጠልኝ። ራሱ በህልም በራእይ ምንድን ያለኝ በጣም ብዙ ጭራሮ ነበረ አጠገቤ ማለት ነው፣ እንዳልራመድ እግሬን የሚይዝ ጭራሮ ነበረ። ከዛ ጭራሮ በጣም ከባድ እና ለመራመድ ፈርቻለሁ። እሱ ደግሞ ነይ እንጂ ውጪ፣ እኛም እኮ እንደዛ ነው የወጣ ነው፣ ነይ እንጂ ውጪ፣ በእኛ አቅም እኮ አይደለም የወጣ ነው፣ በእግዚአብሔር ምሕረት ነው እያለ ልክ እንደዛ እሱ እየተናገረ እያለ አንቺ እኮ የብዙዎችን ፈውስ ይዘሽ ነው ቁጭ ያልሽው፣ የብዙዎችን በረከት ይዘሽ ነው ቁጭ ያልሽው፣ የምትገለጭበት ጊዜ ያየሽውን አታስታውሽ ይለኛል፣ ፊት ለፊት የቆመ ማለት ነው። እኔ ግን እንዳልሄድ እዚህ ጋር ይሄ ጭራሮቹ አሉ፣ ፈርቻለሁ ይሄንን ለማለፍ። ከዛ በኋላ ልክ እሱ እንደዛ እየተናገረ እያለ ጭራሮ ከየት እንደመጣበት ማላቅ ሳት ጭራሮ ይቃጠላል፣ ከዛ አመድ ይሆናል። ከዛ እግሬን አውጥቼ እራመዳለሁ። ልክ ተራምጄ ወጣው እንጀራ ሲጋግር አየሁ እዛው ማለት ነው። ሁለት እንጀራ ጋግሬ ሁለት እንጀራ ቆንጆ ሆኖ ከተጋገረ በኋላ ሶስተኛ እንጀራ ሳስፋው ስብርብር አለ እንጀራው፣ በቃ ተበላሸ። ምንድን ነው ሲል አብቅቷል አለ። አሁን ጊዜው አብቅቷል፣ እዚህ ጋር ያስቀመጥኩች ጊዜ አብቅቷል፣ አሁን ውጭ ተራመጂ። ጌታ ሆይ ወዴት ነው የሚራመደው ሲል መልሶ ደግሞ ወደ ኢትዮጵያ ሊገባ ፕሮፌትን አየሁት። ወደዚህ ለመምጣት ነገሮቹን ፕሮሰሱን ከጀመርኩ በኋላ አንድ ራይ መጥቼ እናንተ ቸርች ልክ መጥቼ ሶስተኛ ወንበር ላይ በነጮቹ ወንበር ሶስተኛ ወንበር ላይ ቁጭ ሲል እኔ ቁጭ ሲልና ፕሮፌት መጥቶ ሲነካኝ እኔ ደግሞ ልሳንም በፊትም ተሰጥቶ ግን ልሳን ሲጨመርልኝ አይኖቼ ሲከፈቱ አየሁ የበለጠ ማለት ነው ሊመጣ እንትን ሲል። ከዛ በኋላ ዩኤኢ ላይ የሆነ ዝናብ ነበረ ሊመጣ ልክ ትኬት የተቆረጠበት ግን ዝናብ ነበረ። እንትኑ ደግሞ ተቃጠለ ተዘጋ። ከዛ በኋላ ያ ተቃጥሎ እንዳታፍር ልቧ ስለተጨነቀ ብቻ ሌላ ትኬት ቆርጣ አውሮፕላን ማረፊያው ስራ ሲጀምር ወደዚህ ላከችኝ። ከኤርሚያስ ጋር የተነጋገራችሁት ነገር ምን ነበር? ማለት ከዛ በፊት ከኤርሚያስ ጋር የተነጋገርነው ነገር እሱ ኦልሬዲ ይታወቃሉ ብዬሻለሁ፣ ግን አለ እኔ ስለማቀውም አንቺ ይህንን እግዚአብሔር የሚናገርሽን እኔ ማቀውን ለእሱ አልናገርም። አንቺም ሄደሽ ህልም ራእይ እንዳየሽ አትናገሪ፣ ሄደሽ እግዚአብሔር ባሳየሽ ወንበር ላይ ቁጭ በይ። በመንፈሱ መጥቶ እስከሚያነሳሽ በመንፈሱ እስከምትገናኙ ዝም ብለሽ ቁጭ ብለሽ አምልኪ ነው ያለኝ። እንደ ማንኛውም ሰው ዝም ብለሽ ቁጭ ብለሽ አምልኪ ነው ያለኝ። እኔም ያንን በውስጥ ያዝኩትን በዚህ ጉዳይ ላይ ጸልዬ መጥቼ ልክ ወንበሩ ላይ ቁጭ ሲል ግን ገና እሱ ሳይመጣ መዝሙርም አምልኮም ሳይጀመር ዳመና የከበበኝ ዳመና እንዳለ አውቃለሁ፣ ይሰማኛል፣ ፊል አደርጋለሁ። ወደ እሱ እመጣለሁ። እስቲ ማለት አሁን መጀመሪያው እንደነገርሽን እንግዲህ ከፕሮፌት ጋር በብዛት በራእይ ነው ጌታ የገለጠልሽ እና ለመጀመሪያ ጊዜ ወደ ጄፒኤስ ቸርች ስትመጪ ወደ ቸርች ስትገቢ የተሰማኝ ስሜት እንዴት ነበር? የተሰማኝ በቃ የሆነ ልክ በሩ ላይ ሲደርስ እንደውም እንትኑን አልፌ ወደ መኪናው እንትን ወጭቼ ነበረ። ልክ ወደዛ በሩ ላይ ሲደርስ ከኔ ጋር አብሮ የሚገባ ሰው አለ። እኔ እኮ ብቻዬን ነኝ፣ ማንንም አላውቅም። የሚታይ ዳመና አለ። በመንፈስ በዛ ህልውና ውስጥ ሆኜ እያመለኩ ነበረ። በጣም ብዙ እንባ እየፈሰሰኝ ነበረ።
በቃላቅም እንዴት እንደሆነና በጣም በዛ ባልመለስ በሚለው እንትን ውስጥ ነበርኩኝ። ክብር ውስጥ ነበርኩኝ። መጥቼ እዛው ባየሁት ወንበር ላይ ቁጭ ስል ማለት ነው። እኔ ደግሞ ባየኋት ሰውም አላዘም እዛች ወንበር ላይ ነው ቁጭ ያልኩት። ከዛ በኋላ መዝሙር ተጀመረ፣ አምልኮ ተጀመረ። ጉባኤ ሁሉ በህልውናው ተሞልቶ ነበር። ልክ እሱ መጥቶ ግን ሌላ አገልግሎት ላይ ልክ እንዴት ነው እንትን እንዳለ ሰው ማለት ሌላ አገልግሎት ላይ ለሌላ አገልግሎት ላይ ሳይገባ የመጀመሪያው እንትኑን አይተሽ ከሆነ እኔን ያገኘኝ የመጀመሪያው እንግዲህ በመንፈስ እንዲያገኘኝ ነው እኔ እዛ መጥቼ ቁጭ አልኩት። ኦልሬዲ እኔ በመንፈስ እንደሚያገኘኝ ወንበሩ ላይ ቁጭ ሲልም አውቄዋለሁ። ምክንያቱም የሆነ አለ ያከበበኝ ነገር እዛ ምድረ ባዳ ላይ ጌታ ለልቤ ያጫወተኝ ነገር እዚህ ጋር ተገልጧል። ሰውነቴ ላይ ፊልም ማድረገው ነገር አለ። አጠገቤ ላይ ያሉት ራሱ አሞሻል እስከሚሉኝ ማለት ነው፣ እምባዬ ሲፈስ አሞሻል እስከሚሉኝ። ከዛ በኋላ ግን መጥቶ ሲነፈኝ ያ እዛ ሲገባ የከበበኝ ዳመና ፕሮፌትም ሲመጣ በዳመና ውስጥ ነው የሚያይሽ አለ። ይሄ ዳመና ግን ለእኔ ብቻ ነበር የሚታየው። ከዛ በኋላ እንግዲህ በእግዚአብሔር መንፈስ ተገናኘን። ሟርተኛውን፣ አስማተኛውን፣ መተተኛውን ዙሪያሽ የከበቡሽን አየኋቸው፣ አየኋቸው። ዙሪያሽ የከበቡሽን የእግዚአብሔር እጅ ዛሬ መታቸው። ሁዳ ካቴክቴ ከሞሴ ባባያ ሂና ማያ ኮማ ሜዛሳ ሰምቼ መጣሁ። ምንም ሰማሽ? አምስት ዓመት ሰማሁ። ምን መልክት? ምን ስለዚህ ቸርችም ስለ እኔም አምስት ዓመት ሰማሁ። እሺ እውነት እውነተኛ ነቢይ ከሆነ መቶኝ ካኝ አልኩ። ለሌላ ሰዎች ወይኔ ኢየሱስ ከኔ ጋር ነው። ዝም ብላ ቋር ነበር። ሃሌሉያ መንፈስ ቅዱስ የመጣው ጧት ነው። ለአባቴ እየነገርኩት ነበር። ብዙ መልእክት እየሰጠው ነበር። ወንድሜ ኤርሚያስ ነው የላከኝ ከካናዳ። ሃሌሉያ ኤርሚያስ አባ ሃሌሉያ መንፈስ ቅዱስ መልእክቶቹን እሱ ለኔ ነግሬዋለሁ። እኔ አምናለሁ እሱ ያነሳሻል። ለሱ ደውዬ መልእክት አልናገር። ተናገር፣ እውነቱ ነው። እሱ ያነሳሻል ብሎ ላከኝ። ኤርሚያስ ኒውዚላንድ። ሃሌሉያ እውነት ነው። መጀመሪያ እኔን ያስነሳኛል እያለች ነበር። ውስጡ ዋት እንደመጣው እሷ ከፊት ለፊቴ ተቀምጣለች ትናገረኝ ነበረ። ዛሬ ነቢይ ሄኖክ ያስነሳኛል በህልሜ አይቻለሁ። ብዙ ነገር ቋጥሮቼ ይፈታሉ። እኔ አገልጋይ መሆን ይፈልጋለሁ። ከሙስሊም ወገን ነች ከሙስሊም ነች። እኔና እሱ አሁን ሙስሊም ነን። ማን ነው ስም አንተ? እኔ ኢሳ አብዱልቃድር። ኢሳ አብዱልቃድር። አንቺ ስምሽ ማን? ማን ነው ስምሽ? አንቺ ርሃና። እንትን እኮ ግሎሪ ነግቷት ነው። እምገላግልሽ ውጊያ አለ። በጣም እንድትሞቺ እድሜሽ እንዳይቀጥል የሚያሟርቱ የሚደግሙ የሚታገሉሽ ዙሪያሽን አይቻቸዋል። ልክ ነኝ? አሁን ዛሬ ለእሷ ስመታ ከፈለግሽ ሰጁ ዲካቲማ ቴቬን ዴካባስ የእግዚአብሔር እጅ ከዙሪያ ሲጠርጋቸዋየ አሳርፍሻለሁ አለ። ካፋንያና የክብር ዕቃ ያደርግሻለሁ። ያየሁት ነው። የፈውስ አገልጋይ ነች ስትል ውሃ ፊቴ ላይ ስረጭ ኦልሬዲ ተቀብተሻል ብለን ውሃ ስረጫለ አይተሻል።
ይሁን ዛሬ ደመናው ተሸክመሽው ነው የምትሄጂ። ደመናው ይዘሽው ነው የምትሄጂ። ሂካቴፌኒያ ቶባ ዘባባካፎቴ ከማታና ሎፓሬፌዲያሳ አባካቡንዳ ከማት ካቡስታፋ ቲባሮሴከማ ሂንታጊቫዲያሳ የሆነ ሰው እጁ ብረት ሲሆን እያየሁ ሁዲካ ፔኒያናፋስ እጁ ብረት ሲሆን እያየሁ ተቀብተሻል፣ ተቀብተሻል። ደመና ተሸክመሽ ነው የምትወጪ። ከዚህ በኋላ ይሰሙሻል። የነቀልሽውን እኔ ነቅለዋለሁ፣ የተከልሽውን አጸነዋለሁ አለ። ይሁን አለ። እኔ አንድ አትልም፣ ሁለት አትልም፣ ሶስት አትልም፣ አራት አትልም። አስራ ሰባት ቸርች ወድሻል። ከፍ በይ ለምልሚ። ዮም ኤርሚያስ ምን ብሎኝ ነበር መሰለሽ? እዛው ጌታ በመንፈሱ ከነካሽ እዛ ሆነሽ ደውይ ነበር ያለኝ። ግን ያን ያገልግሎቱ ምንም ስለበዛ እኔም ያው ተደነጋግጬ ስለነበረ ሳልደውል ሄድኩኝ። በሌላኛው ቀን ደግሞ ከፕሮፌት ጋር ደውሎ እንደነገረኝ ምን አለሽ? በጣም ነው የገረመው። ይሄ እኮ የሰው እጅ አይደለም። አንቺ እኮ የሆነ እንትን የምትይ እኮ የሰው እጅ የሆነው ነገር ላይ ነው እኮ። ይሄ እኮ የሰው እጅ አይደለም እኮ። ይሄ እኮ የእግዚአብሔር ሕልውና ነው። በዛ ነገር እንዳትወጪ የሚያደርግሽ ሕልውና ነው እኮ። እኔ እኮ አንዳንድ ጊዜ በዛ ክብር ውስጥ ስትገቢ ለሌቱ ባይነጋ ቀኑን ባይመሽ፣ ምክንያቱም ይሄ እኮ እንትን የምትናገረው ነገር አይደለም፣ ክብር ነው። በቃ በምንም አይነት የማይገናኝ ማለት ነው፣ ክብር ነው። እና ይሄን ሁሉ ደግሞ ለሱም የምናገረው ለጓደኞች የምናገራሉ እዛ አብሮኝ እየተደዋወልን የእግዚአብሔርን ቃል ሼር በምንደራረግ ሰዎች። ተነሽ እናቴ። ማን ነው ስምሽ? ንገሪያቸው። ሪሃና። ሪሃና፣ ከየት ሀገር ነው የመጣሽው? ከዱባይ። ከዱባይ እኛን ማየት የጀመርሽው? ጌታን የተቀበልሽው የት ነው? ከዛሬ 17 ዓመት በፊት ነው ጌታን ያገኘሁት። እሺ። ይህንን ቸርች ማየት ከጀመርኩ ግን 5 ዓመት ሆኖ ነው። እሺ። አሁን ነው የመጣሁት ከዱባይ። እሺ። ከዛ እያለሽ እዛ እያለሽ ከኤርሚያስ ኤርሚያስ ተናገር እውነቱ። ዛሬ ጠዋት ደውሎልኝ ነበር። አይ ላቭ ሂም ወደዋለሁ። እና ከእሱ ጋር ምን አወራችሁ? ከእሱ ጋር እግዚአብሔር የሚያሳየኝን እነግረዋለሁ፣ ምስክር እንዲሆን ከሌላ ሰው ጋር ስለማልገናኝ ምስክር እንዲሆን እነግረዋለሁ። ለእሱ ትነግሪው ነበር? ያለፉትን 3 ዓመቶች ሁሉ ስለአንተ ስታወራኝ ነው የኖረችው አለኝ። እሺ፣ ምንድን ነበር የምትይው? ማየውን ነገር ሁሉ እነግረዋለሁ። ማለት እዚህ ጋር ሌላ ሰው የሚያወረውና እኔ የሚያወረው እኔ ማየው ተቃራኒ ስለሆነ እኔና እሱ ደግሞ በዚህ ላይ ሰው ቲክቶክ ላይ የሚያወረው ሌላ ነው፣ እኔ እግዚአብሔር የሚለኝ ስለሱ ሌላ ነው እያለች ጌታ መሳየትን ትነግረዋለች። አሁን እዛው ጋር ቆሚ። ከሶስት ወር በፊት ደወለልኝና ኤርሚያስ፣ አንዲት እህት እንደዚህ እንደዚህ ብዙ ነገር ጌታ ስለ አንተ ያሳያታል፣ በጣም እናንተን ትከታተላለች፣ ቲቪ ትመጣለች። ማን እንደሆነች አልነግርህም። የጌታ መንፈስ ራሱ ከጉባኤ አውጣት። አንተ ከጉባኤ አንስተህ ከተናገርካት እግዚአብሔር ከአንተ ጋር እንዳለ በዚህ ያውቃለሁ አለኝ። ከሶስት ወር በፊት አርብ ዕለት ጉባኤ ውስጥ ነበራችሁ። ምስክርነት እየተመሰከረ የትንቢት መንፈስ መጣብኝ። ሄድኩኝ ወደዚህ። ተነሽ አልኳት። እንደ እብድ ሆነች። ለካ ያቺ ሴት እሷ ነች። ትንቢቱን የጀመርኩት አርብ በማን ነው? አሁን አርብ ዕለት የነበራችሁ ሰዎች ሁላችን ግራ እስከሚገባል እንደ ሰክራ እንደ እብድ ነው የሆነች። ዩሲ ያሳበዳት ያ ነው። ይኸውልህ እግዚአብሔር አብሮ ሲሆን በእናቴ ትሙት አይደለም የምታስረዳው። እግዚአብሔር አብሮ ሲሆን መሐላ አታበዛም። አብሮ ሲሆን በምን መሰለ የምታስረዳው? እርሱም አብሯቸው ይሰራ ነበር። ናካማ የካማሳ እግዚአብሔር እንደምታገለግል ተናግሯታል። ስለ ቅባት ተናግሯታል። ያለችበት ውጊያ ከባድ ነው። ከሙስሊም ፋሚሊ ነው የመጣች። ይሄን ሁሉ ነው ያውቃለሁ። ኤርሚያስ ፎቶሽን ልኮልኝ ነው የምትመጪ።
ፎቶዬን በምንም አይነት ሚዲያ ማንንም ማያቅ ማንንም ማያቅ ፎቶ ተነስቻለሁ። እዚህ ልተነሳሽኩ ጌታ በቀደም ሲናገራት የነበረው አሁን እኮ አንተም ማይገባ እኔም እንዳንተው ተገራሚ ነኝ። ለምን መሰለ? ይኸውልህ አም ሶሪ በደንብ ልናገር፣ ነብዩ ፊልመኛ ከሆነ ፕሮፌሰር አይገርሙ። ኦሬዲ ገባ ተውኔቱን ቀምሮታል። ለዚህ ነው ከተነበየው አሚለ ፊልም ስለሆነ ነው እንደብድ የሚያረጋይ። እኔ ይሄ ከኔም ቱ ላይ ነው ከኔ እውቀት ውጪ ነው። ሸካ እዚህ ሲመሰከር እማብደው እንደው እንደው ሙሉ ወንጌል ያሉ ታጥተው አንተም ታቀኛል። ከሙሉ ወንጌል የተቀየርኩት ነገር አለ እንዴ? ወንኛ እንዴ እንደደነስኩ እንዳበድኩ ጂፒኤስ ሲወራ ለም የጀመርኩት ለምን መሰለ? እኔ ራሴን ካንተ በላይ አቀዋለሁ። አንተ እንደምታቀኛል በጣም አቀዋለሁ ራሴ። የኔን አቅም የኔን ችሎታ የኔን ጉልበት እኔ ነኝ ማቀው። ኃይል እንደሌለኝ ማቀው ነኝ። እግዚአብሔር አምላክ ምስክሬ ሲሰራብኝ እንደብድ የሚያረጋኝ ለዛን እና ኤክሳይትድ በእውነት እና በቀደም ጌታ ሲናገርሽ የነበረው ነገር ሁሉ ሲነግር በጣም ነው የተደነቅኩት። ትክክለኛ ቦታ ላይ መጣሽ። ራይት ፕሌስ። እግዚአብሔርን የት ነው የምሄደው አልኩት። የት ነው የምሄደው? እኔ አቅም የለኝም ጉልበት የለኝም ሲል በራእይ የመጀመሪያ ቀን አንተ ነሳይ ዱባይ ያለሽ? አዎ። ከዛ ሁሌ መከታተል ጀመርኩ። ይሄን 5 አመት። ክብር ለኢየሱስ ይሁን። ራእይ ካላየሁ ምን አጥፍቼ ነው ብዬ ደግሞ ንስሐ እገባለሁ። እውነት ሁሌ ራእይ ማየት አለብኝ። ፕሬዝ ጋድ። ተጋዛ ለጥብ ለምታድሩላ እስቲ በስተመጨረሻ ለነቢይ ሄኖክ ግርማ ማስተላለፍ የምትፈልጊው መልእክት ካለ ወይ ደግሞ ሳልናገር አለፍኩት የምትዩ ነገር ካለ እስቲ። እኔ አንድ ጊዜ ደግሞ በጣም ማለት በጣም ትውልድ እንዳለው እያወቅኩኝ ለሱ ማለት ነው በጣም በዙሪያው በጣም ብዙ የሚሰራ ስራዎች እና ትውልድ እንዳለ አየው እና እዛው በህልሜ ምን እላለሁ በእኔ እድሜ ጨምሮ ለሱ ቢሰጠው ብዬ ሲል ሰው ነው ያንቺም እድሜ እኮ ገና ብዙ ነው የሱም ገና ብዙ ነው እና በጣም ብዙ ስራ ትሰራላችሁ ይላል። ድምጽ ነው ሰማ። ከዛ ደግሞ እኔ ለሱ ምን እለዋለሁ አይ አይደለ ገና በሰሜን በደቡብ በምዕራብ በምስራቅ ገና በአለም ዙሪያ ሁሉ 17 ቸርች አንተ ትተክላለህ አንተ 17 ቸርች ትተክላለህ እያልኩ ለሱ ነግሯለሁ። እና 17 ቸርች ተክሎ ንጹህ የሆነ ውሃ ለሰዎች ሲያጠጣ እና እኔ ይሄንን ለምንድን ነው በኔ እድሜ ቀንሶ ለምንድን ነው ለሱ ውስጥ ያልሽው ብትችን ትንሽ ላብራራ። ምክንያቱም ትውልድ ያስፈልጋል፣ ሰው ያስፈልጋል ለዚህ ትውልድ ለእናቶች ለአባቶች ትውልድ ለትውልዱ ሰው ያስፈልገዋል፣ መሪ ያስፈልገዋል፣ እረኛ ያስፈልገዋል። እኔ ደግሞ እየሰማ ያለሁት ገና ብዙ ስራ እንዳለው ነው። ይሄ ማለት ብዙ ትውልድ ያድናል ማለት ነው። ብዙ ትውልድ ወደ እቅፉ ይመልሳል ማለት ነው፣ ወደ ኢየሱስ እቅፍ በፍቅሩ። አንዳንድ ሰው እኮ ኢየሱስን ሩቅ አድርጎ የሚያዩ ሰዎች አሉ። ቅርብ ነው ኢየሱስ። መጽሐፍ ቅዱስ ከስትንፋሳችን ይልቅ ቅርብ ነው አይደለም የሚለው? ቅርብ ነው። እና ይሄንን ፍቅር ሴንስ እንዲያደርጉ ደስ ይለኛል። እናቶችን ሲያቅፍ ውስጥ ያለው ይሄ ራእይ ስለሆነ ማለት ነው። እናቶችን ሲያቅፍ ሲስቅ፣ ምክንያቱም አንቺ ምንም ነገር ባሰጫቸው ኢየሱስ ፍቅር አይደለም? ልክ የኢየሱስን ፍቅር ማሳየት እኮ ነው፣ ፈገግታን ማሳየት እኮ ነው፣ አለማኮፈስ እኮ ነው፣ ትልቅ አለመሆን እኮ ነው አይደል? ለዛ ነው በእድሜ ጨምሮ የሰጠው ያልኩት። እኔ ማስተላለፈው ምንም ነገር ሰው ሁሉ በፍቅሩ ይያዝ ኢየሱስን። ልክ ሩቅ እንዳለ ኢየሱስ ሩቅ እንደሆነ ሰው እንዳያስብ እና ደግሞ በዚህ ዓለም ሲስተም በዚህ ዓለም ነገር ትውልዱ እንዳያዝ ኢየሱስን የበለጠ መቅረብ እንዲችል በመንፈስ ቅዱስ በህልውና በመገለጡ ሁል ቀን ኢየሱስ ቀን መድበን ወይ የሆነ ነገር አለ ሁል ቀን በፍቅሩ መቃጠል እንዲችል ትውልድ እና ደግሞ እግዚአብሔር ፍቃዱ ከሆነ ደግሞ እኔም ለአንድ ሰው መፍትሄ እንዲሆን በእኔ ብርታት አይደለም በእኔ ችሎታም አይደለም። ምክንያቱም የእኔ ድምፅ ቢሰማ ትውልድም እናትም አባትም አይጽናናም።
የእግዚአብሔርን ድምጽ ሲሰሙ የእግዚአብሔርን ህልውና የእግዚአብሔርን መገኘት ሲሰማ ግን ትውልድም ያርፋል። እንደዚህ አይነት ቸርች እግዚአብሔር ስለመራኝ በቃ ይሄ ፈገግታው ይሄ የሰው ያለው ፍቅር ባይቀየርና በዚሁ ቢቀጥል እግዚአብሔር ያሳየን እድሜና ጤና ለሱም ለቤቱም ለባለቤቱም ለልጆቹም እግዚአብሔር በጥበብ በማስተዋል እንዲያሳድግ እሱ ደግሞ በዚህ ምንም ነገር ባይቀንስ ምክንያቱም ብዙ ነገር ሊመጣ ይችላል በኋላ በሚመጣው ምንም አይነት ነገር ይሄ ፍቅር ይሄ ፈገግታ ለህዝቡ ያለው ባይቀንስና እግዚአብሔር ገና ያየሁትን እኔ በህይወት ያለው ያየሁትን 17 ቸርች ተተክሎ በአለም ዙሪያ ሁሉ ትውልድ ሲጽናና ማየት ፈልጋለሁ። ውድ ጄፒኤስ ቲቪ ተመልካቾቻችን ፕሮግራማችን እንደተከታተላችሁት ነበር። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ይሁን አለ ሆነ። ይህንን ቪዲዮ እስከመጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በመስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን ስክሪኑ ላይ በሚተመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በመናስቀምጣው ምንም ያካውንቶቻችን ስጦታችሁን መስጠት ይችላልላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነብይ ሄኖክ በተቀበሉት ምሪት ከካሜራና ከቤተክርስቲያን ቅጥር ግቢ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል ስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። ጄፒኤስ ቲቪ ወርልድ ዋይድ።